ጌታችን መድኃኒታችን ኢየሱስ ክርስቶስ በኋላት 18 ናቸው። ታወር ወአርሞኒም በስመዚ አከይት ፊሱ የሚል የነብዩ እግዚአብሔር ቅዱስ ዳዊት ትንቢት ነበር። በዚህ ታወር ተራራ ላይ ደግሞ የብሉይ ሰዎችና የሐዲስ ሰዎች ተገኝተዋል። ለማያምን ሰው ሚስጥር አይሰጠው። ይሄው እኔን ለይቶ ተወኝ በሞቱ ገባሁበት ብሎ ምክንያት እንዳይፈጥር እርሱ ባወቀ ነው የሰራው ጌታ። ክርስትና ለወንድሜ ለቤተሰቤ ለሌላው ብሎ መኖር። ክርስቲያኖች በታቦር ተራራ መኖራቸው መልካም ነው። አምስቱ አእማደ ምስጢር ያገኙ። እንደው ውዳሴ ምስጋና የሚፈልግ ሰው አቅም የሌለው ሰው ነው። አቅሙ ሲሆነ ሰው ይዩኝ ያሉ እያመሰገንን እያከበርን እየቀደስን እያስቀደስን እንጂ ርችት እየተኮስን አይደለም። ዋና የክርስቶስ ዓላማ የመጣበት ሰውን ለማዳን ነው። ይህንን ዘንግቶታል። ቤተ ክርስቲያን አምስቱ አእማደ ምስጢር አሏል። መከራውን አቆይቶ ቀድሞ ክብሩን ቢነግራቸው መልካም ደግ ስላልሆነ ክብሩን ቀድሞ አለመግለጽ። ካሉ ተራራዎች ሁሉ በምድረ እስራኤል ትልቅ ተራራ የሆነ ተራራ ቢኖር ይሄ ደብረ ታቦር ተብሎ ይጠራልና ችቦአችን ስናበራ ምስጋና ነው የምናቀርብ። ስናመሰግን ደግሞ መንፈሳዊ ለዛ ወኔ ባለው እንጂ የዓለም ጭፈራ ባለው አይደለም። ግን ለማንም አትንገሩ ማለት ምን ማለት ነው ስንል ምስጢር ለሚያምን እንጂ ለማያምን አይሰጥ። ክርስቲያን በቤተክርስቲያን መኖር ለክርስቲያን መልካም። ቤተክርስቲያናችን የሮሜ መልእክት ብቻ ይበቃኛል አትልም። የገላትያ መልእክት ብቻ ይበቃኛል አትልም። የማቴዎስ ወንጌል ብቻ በቂ ነው አትልም። ቤተክርስቲያናችን ኢየሱስ ክርስቶስ ያላስተማረውና ያላደረገልን ነገር እኛ አንዳች ነገር የምናደርገው ነገር የለም። አምስቱ አእማደ ምስጢር ላመነ እንጂ ላላመነ አይሰጥ። ክርስቶስ ብርሃን መልኩት በገለጠበት ሰዓት ላይ ቀኑና ሌሊቱ ብርሃን ሆኗልና ያን ብርሃን እያሰበ ደብረ ታቦር በርችት አይከበር። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችንን ጀምረናል። በዛሬው የጥያቄዎቻችሁ መልሶች መርሃ ግብራችን በደብረ ታቦር ዙሪያ አንዳንድ ሐሳቦችን እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። ለዚህም ማብራሪያ እንዲያደርጉልን ጥያቄዎቻችንን እንዲመልሱልን አንድ መምህር ጋብዘንላችኋል። አብራችሁን ቆዩ። ዛሬ እንግዲህ ጥያቄዎቻችንን ሊመልሱልን በስቱዲዮአችን ተገኝተዋል። ሰዓቱን ጠብቀው ለዚህም በተመልካቾቻችን ስም እንዲሁም በእማማ ሚዲያ ስም ከልብ እናመሰግናለን። መምህር አዲስ አድማጭ ተመልካቾቻችን ሊኖሩ ይችላሉና ለነሱ ስሞትና ያገልግሎት ድርሻዎትን ቢያስተዋውቁልን። እሺ፣ አመሰግናለሁኝ። መምህር ገብረ ኪዳን ከበደ ባላለሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የብርሃናት ዓለም ቤተሰብ ጳውሎስ እና ቅዱስ ገብርኤል ቤተክርስቲያን መደበኛ አገልጋይ ነኝ። መልካም። በቀጥታ እንግዲህ ወደ ጥያቄዎቻችን የምናመራ ነው የሚሆነው። በቅድሚያ ግን ለተመልካቾቻችን እንኳን ለደብረ ታቦር በዓል በሰላም አደረሳችሁ እንላለን። የመጀመሪያ ጥያቄያችን የሚሆነው ደብረ ታቦር ማለት ምን ማለት ነው? ምሳሌና ትንቢቱስ እንዴት ይገለጣል የሚለውን ሀሳብ ብናነሳ። እሺ፣ አመሰግናለሁኝ። ጥሩ ጥያቄና ያው ወቅታዊ የሆነ ጥያቄ ስለሆነ አድማጭ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ታላቁ በዓል በዓለ ደብረ ታቦር እንኳን አደረሳችሁ ለማለት ፈልጋለሁኝ። የጌታችን መድኃኒታችን ኢየሱስ ክርስቶስ በዓላት 18 ናቸው። 9ኙ ንዑሳን በዓላት 9ኙ አበይት በዓላት ይባላሉ እና ከአበይት በዓላት መካከል አንዱ ይሄ በዓል ነው። በዓለ ደብረ ታቦር ይባላል። የመጀመሪያው በዓል በዓለ ጽንሰት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም የተጸነሰበት ዕለት በዓለ ጽንሰት ይባላል። ይሄ የመጀመሪያው በዓል ነው። ሁለተኛው ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በዓለ ልደት ነው። ሶስተኛው የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት ነው። አራተኛው የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓል ብርሃነ መለኮቱ የገለጠበት ይሄ በዓለ ደብረ ታቦር ነው። በዓለ ደብረ ታቦርና በዓለ ልደት፣ በዓለ ጥምቀት
እነዚህ ያለ ተውሳክ የሚወጡ ናቸው። ከቅዱስ ዲሜጥሮስ ባይር ሐሳብ ሲያወጣ ባለ ጥምቀትን ባለ ልደትን ባለ ደብረ ታቦር እነዚህ ከተውሳክ ውጪ ሆኖ ነው የተገኙት። በተውሳክ የሚወጡ ግን የጌታችን መድኃኒታችን ኢየሱስ ክርስቶስ ባለ ሆሳዕና አለ፣ ባለ ስቅለት አለ፣ ባለ ጳራቅሊጦስ አለ፣ ባለ እርገት አለ። ባለ ደብረ ታቦር ኢየሱስ ክርስቶስ ራሱ ብርሃነ መለኮቱ የገለጠበት ለደቀ መዛሙርቱ ያሳየበት ዕለት ነው ይሄ በዓል። በነገራችን ላይ ኢየሱስ ክርስቶስ ያላስተማረውና ያላደረገልን ነገር እኛ አንዳች ነገር ምናደርገው ነገር የለም። ያደረግን ያለነው ራሱ ባለቤቱ ያደረገውን አድርጎ እሱ አሳይቶን ነው አሁን ያከበርን ያደረግን ያለነው። ስለዚህ ደብረ ታቦር ምንድነው ስንል ሁለት ቃላቶች ናቸው ያሉት እዚህ ላይ። ደብረ ታቦር የሚለው ደብርና ታቦር ናቸው። ደብር ማለት ተራራ ማለት ነው። ታቦር ማለት ደግሞ የተራራው ስም ማለት ነው። በአጠቃላይ ደብረ ታቦር ስንል በምድር እስራኤል የሚገኝ ታላቅ ከፍታ ያለው ተራራ ማለት ነው። እንዳውም የዚህ አጥኞቹ እንዳጠኑት ከሆነ 572 ሜትር ርዝመት ያለው ተራራ መልክዓ ምድሩ ላይ በከፍታው የሚታወቅ ከነአን አካባቢ እስራኤል አካባቢ ካሉ ተራራዎች ሁሉ በምድር እስራኤል ትልቅ ተራራ የሆነ ተራራ ቢኖር ይሄ ደብረ ታቦር ተብሎ ይጠራልና ደብረ ታቦር በቤተክርስቲያናችን የሚከበር በዓል ነው። ይሄ ታቦር የሚለው ተራራ ደግሞ በመጽሐፍ ቅዱስ ብዙ ጊዜ ተገልጧል። በዋናነት ግን ባርቅ የተባለው ሲሳራ ሰራዊቱን ካትሞ በነበረበት ጊዜ ላይ ድል አድርጎ ያሸነፈበት ነውና በዚህ አባቶቻችን ምን ብለው ይመስሉታል? ባርቅ የጌታ ምሳሌ ነው። ሲሳራ የዲያብሎስ ምሳሌ ወይም የአጋንንት ምሳሌ ነው። በባርቅ በዚያ በታቦር ተራራ ላይ ድል እንዳደረገ ሁሉ ኢየሱስ ክርስቶስም በታቦር ተራራ ላይ ዲያብሎስና ሰራዊቱን ድል አድርጎበታል ብለው አባቶቻችን በምሳሌ ይነግሩናል። ይሄ ምሳሌ ነው። ትንቢቱ ታቦር ወአርሞኔም በስመዚ አከይት ፊሱ የሚል የነቢየ እግዚአብሔር ቅዱስ ዳዊት ትንቢት ነበር። ታቦርና አርሞኔም በስም ደስ ይላቸዋል የሚል ነቢዩ ቅዱስ ዳዊት አስቀድሞ በትንቢት የተነገረው ቃል ነበረ። እሱ እንዲፈጸም ምሳሌውን አስመስሎ ትንቢቱ እንዲከናወን ተደርጓል። አርሞኔም እና ታቦር ማዶ ለማዶ ያሉ ናቸው ይላሉ አባቶቻችን። በዚህ በታቦር ተራራ ላይ ኢየሱስ ክርስቶስ ተገኝቶ ሰራዊተ ዲያብሎስ የዲያብሎስ ሰራዊትን ድል አድርጎበታል። ታቦር የቤተክርስቲያን ምሳሌ ናት። ታቦር የወንጌል ምሳሌ ናት። ታቦር የመንግስተ ሰማያት ምሳሌ ናት። ወደዚህ ተራራ ኢየሱስ ክርስቶስ መቼ ነው የወጣው? የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 9 ላይ ታሪኩን እናገኘዋለን። ቅዱስ ማቴዎስ ይህንን ተራራ ምን ብሎታል? ለይቶ ረጅም ተራራ ብሎታል። በመጽሐፍ ቅዱስ ብዙ ተራራዎች አሉ። ለምሳሌ የሲና ተራራ አለ፣ የጌባል ተራራ አለ፣ የቄርሜሎስ ተራራ አለ። ብዙ ተራራዎች አሉ በመጽሐፍ ቅዱስ ውስጥ። ከነዚህ ተራራዎች ግን የደብረ ዘይት ተራራ አለ፣ የሊባኖስ ተራራ አለ። ብዙ ተራራዎች ናቸው ያሉት። ከነዚህ ተራራዎች አንዱ የተለየ ስራ የተሰራበት ራሱ ባለቤት ኢየሱስ ክርስቶስ ስራ ከሰራባቸው መካከሎች አንዱ የታቦር ተራራ ነው። ቅዱስ ማቴዎስ ይህን ሲጽፍልን ረጅም ተራራ ብሎታል። የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምረን ስናነብ እስከ 9 ታሪኩን እናገኘዋለን። እና ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። አሁን እዚህ ብዙ ምስጢር ነው ያለው። ቅዱስ ማቴዎስ ያለው ምንድን ነው ስንል ረጅም ተራራ ብሎታል። እንደዚሁ ቀጥሎ ቅዱስ ማርቆስ ደግሞ ወንጌላዊ ቅዱስ ማርቆስ ምዕራፍ 9 ቁጥር 8 ደግሞ እንደዚሁ ረጅም ተራራ ብሎታል። ቅዱስ ሉቃስ ደግሞ ምዕራፍ 9 ቁጥር 28 እስከ 36 ላይ ያለው ደግሞ ቅዱስ ሉቃስ ተራራ ብሎ ጽፎታል። አሁን እዚህ ላይ የምናየው በሐዲስ ኪዳን ስሙ አልተጠቀሰም። ሐዋርያቱ ታዲያ ምን ብለው ነው የጻፉት? በረከቱ ይደርብንና ፓትርያርኩ ቅዱስ ጴጥሮስ ደግሞ ቅዱሱ ተራራ ይለዋል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 17 እስከ 8 ላይ እንዲህ ይላል፣ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድ ሰማን ይላል ቅዱስ ጴጥሮስ። ለይቶ ቅዱስ ጴጥሮስ ምን ብሎታል? ቅዱሱ ተራራ። ስለዚህ በሐዲስ ኪዳን ረጅም ተራራ ተራራ ቅዱስ ተራራ ተብሎ የታቦር ተራራ ተጠርቷል ማለት ነው። በብሉይ ኪዳን ግን ስሙ በደንብ ተጠቅሷል።
በመጽሐፈ ኢያሱ ምዕራፍ 19 ቁጥር 12 ላይ ስሙ ተጠቅሷል። የይሳኮርና የዛብሎን ድንበር እንደነበረ ቅዱስ ኢያሱ በመጽሐፉ ነግሮናል። ነብይቱ ዲቦራና ባርቅ ደግሞ ቀደም እንዳልኩሽ እስራኤልን ከሚዲያም ህዝብ ነጻ ለማውጣት የመሸኩበት ተራራ ነበርና በመጽሐፈ መሳፍንት ምዕራፍ 4 ቁጥር 24 ደግሞ የታቦር ተራራ ተብሎ ተጽፏል። በቅዱስ ዳዊት የደብረ ታቦር ተራራ መሆኑ ታቦር አርሞኒን በስመዚያ ከትፊሱ የሚለው ነብይ እግዚአብሔር ቅዱስ ዳዊት ደግሞ በግልጽ ነግሮናል። ስለዚህ ይሄ በነብዩ በዳዊት የተነገረው ትንቢት ኢየሱስ ክርስቶስ ደግሞ በሐዲስ ኪዳን በዘመነ ስጋዌ ኢየሱስ ክርስቶስ ይምድር ላይ ባስተማረበት ወቅት አንዱ አስተምሮ ሥራ ከሰራባቸው ቦታዎች አንዱ ይሄ የደብረ ታቦር ተራራ በምድር እስራኤል የሚገኝ ተራራ ነው። ኢየሱስ ክርስቶስ ወደዚህ ተራራ የወጣው መቼ ነው የሚለውን እንመልከት። ኢየሱስ ክርስቶስ በፊልጶስ ቂሳርያ ሐዋርያትን እንዲህ ብሏቸዋል። የቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ ኢየሱስም ይለናል ቅዱስ ማቴዎስ፣ ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ተሰኢሎተ ቂሳርያ ይባላል። ይሄ በቂሳርያ ሀገር ጥያቄ የተደረገበት ቀን ነው እና የደቀ መዛሙርቱ ምላሽ እንዲህ ነበረ። እነርሱም ይላል ደቀ መዛሙርቱ ናቸው፣ አንዳንዱ መጥምቁ ዮሐንስ ይልሃል፣ ሌሎች ደግሞ ኤልያስ የሚሉሃሉ አሉት፣ ሌሎች ደግሞ ኤርሚያስ የሚሉሃሉ ወይም ደግሞ አሉት ከነቢያት አንዱ። እነዚህ ሁሉ ያነሷቸው ደጋግ ሰዎች ናቸው፣ ደጋግ ቅዱሳን ናቸው። ዮሐንስ በስብከቱ በትምህርቱ በተግሳጹ የታወቀ ነብይ ነው። ኤልያስ በስብከቱ በትምህርቱ በቅድስናው በንጽህናው የታወቀ ነብይ ነው። ኤልያስና ዮሐንስ በንጽህናቸው የታወቁ ናቸው። ኤርሚያስ ደግሞ በጣም የሚገርም እጅግ የተለየ ነብይ ነው። ከብሉይ ኪዳን በማህፀን የተመረጠ ነብይ ቢኖር ኤርሚያስ ነው። ሐረይኩ ከምከርሰ እምከ፣ ገና ከእናተ ማህፀን ሳለ መርጫለሁ ቀድሻለሁ ተብሎ የተነገረለት ነብይ ነው ቅዱስ ኤርሚያስ። ቅዱስ ዮሐንስ ደግሞ በጣም የሚገርመው በእናቱ ማህፀን ሳለ አምላኩን ያመሰገነ ነው። እነዚህ ሁሉ የተለዩ ናቸው እና እነዚህ ቅዱሳን የተለዩ ከመሆናቸው የተነሳ ኢየሱስ ክርስቶስ እናንተስ እኔን ማን እንደሆንኩ ማን ትሉኛላችሁ አላቸው። ፈጣኑ ቅዱስ ጴጥሮስ እንዲህ ይሉታል ሊቃውንቱ፣ ችኩል ነው፣ ቁጡ ነው፣ ፈጣን ነው፣ የዋህ ነው ይሉታል። እና እዚህ ላይ ግን የምናገኘው የቅዱስ ጴጥሮስ ፍጥነቱ ነው። በጣም እጅግ ፍጥነቱ ቅዱስ ጴጥሮስ እንዲህ ይላል፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ ቅዱስ ጴጥሮስ። አምላክ ወልደ አምላክ ነህ፣ አንተ አምላክ ነህ፣ የሕያው እግዚአብሔር ልጅ ነህ፣ ክርስቶስ ነህ አለ። አምላክነቱን መሰከረለት። ክርስቶስ ነህ ሲል ትስብእትን ነው የሚገልጠው። ስጋችን የተዋሃድክ ነህ ማለት ነው። የሕያው እግዚአብሔር ልጅ ነህ ማለቱ ደግሞ መለኮትነቱን እየገለጠ ነው፣ አምላክነቱን እየገለጠ ነው ቅዱስ ጴጥሮስ። በዚህ ጊዜ ብፁዕ እንደሆነ የብፅዕና ቃል እንደተቀበለ የቅዱስ ማቴዎስ ወንጌል ይነግረናልና ከዚያ ቀጥሎ ኢየሱስ ክርስቶስ ለቅዱስ ጴጥሮስ ምንድን ነው ያለው? እውነት እውነት እልሃለሁ አንተ ጴጥሮስ ነህ፣ አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም፣ የመንግሥተ ሰማያት መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል ብሎ ለቅዱስ ጴጥሮስ ስልጣነ ክህነት ሰጠው፣ ቁልፍ ሰጠው። የመንግሥተ ሰማያት መክፈቻ ቁልፍ ቅዱስ ጴጥሮስ ተረከበ። መቼ? ነሐሴ 7 መንግሥተ ሰማያት መክፈቻ የተቀበለበት ስልጣነ ክህነት የሚከበርበት ዕለት ነው ነሐሴ 7። አሁን መነሻችን የደብረ ታቦር መነሻ ከዚህ ነው። ከዚህ ተነስቶ ኢየሱስ ክርስቶስ ወደ ደብረ ታቦር ተራራ ወጣ ነው። መቼ ነው? አሁን ነሐሴ 7 6 ቀን ስንጨምርበት መቼ ይሆናል? ነሐሴ 13 ይሆናል። ስለዚህ ነሐሴ 13 ደብረ ታቦር የሚከበርበት ከዚህ መነሻ አድርገን ነው። ከቂሳርያ ጥያቄ በኋላ ኢየሱስ ክርስቶስ ወደ ደብረ ታቦር ተራራ ወጣ። ወደ ደብረ ታቦር ተራራ የወጣበት ምክንያት ለምንድን ነው ስንል፣ በመጀመሪያ እዚህ ላይ ቅዱስ ጴጥሮስ በቂሳርያ ላይ ኢየሱስ ክርስቶስ ለሐዋርያት መከራ እንደሚቀበል መከራ እንደሚደርስበት ከሶስት ቀን በኋላ ሙስና መቃብር ድል አድርጎ እንደሚነሳ ያስተምራቸው ነበረ። ይህንን እያስተማረ እያለ እንደሚሞት ሲነግራቸው ጊዜ
ቅዱስ ጴጥሮስ ሐሰለከ አይሁንብ አይደረግብ ጌታዬ አትሙትብኝ እባክህ ያለ ቅዱስ ጴጥሮስ ተናገሮ ነበር። ይሄ የፍጡር ቃል ነው። ቅዱስ ጴጥሮስ ነው የተናገረው። ታዲያ ኢየሱስ ክርስቶስ በስጋው እንደሚሞት የተዋሃደው የኛን ስጋ ሟች የሆነው የኛ ስጋ በስጋ ሞት እንደሚደርስበት በታቦር ተራራ ላይ ለቅዱስ ጴጥሮስ ሊያሳምነው ሊነግረው ሲፈልግ በዚያ ለመጀመሪያ ተገልጧል። ሁለተኛው ኢየሱስ ክርስቶስ እዚህ ላይ የተገኘበት ትልቁ ምክንያት ለምንድን ነው ስንል ቅዱስ ጴጥሮስ አይሁንብ ያለ ተናግሮ ነበርና ኢየሱስ ክርስቶስ ደግሞ እንደሚሞት ከባህሪ አባቱ የሚመጣ መስክርነት አለና እሱን መስክርነት ለማስመስከር ነው። የምወደው ልጄ የምወልደው ልጄ ለመስዋዕት የመረጥኩት ልጄ መስዋዕት ሆኖ ዓለም የሚያድን ልጄ ይሄ ነው እርሱን ስሙት የሚለው ከአብ ከባህሪ አባቱ የሚሰማ ድምጽ ስለነበረ ያንን ድምጽ ቅዱስ ጴጥሮስ እንዲሰማ በዚያ ተራራ ላይ ኢየሱስ ክርስቶስ ተገኝቶ ይህንን የደብረ ታቦር በዓል እንዲከበር ወይም ደግሞ በዚያ ተራራ እንዲወጣ ምክንያት ሆኗል ማለት ነው። ሰፋ አድርገው ነው መምህር የጠቀሱልን በደብረ ታቦር ተራራ የተከናወነባቸው ምክንያቶች በአጠቃላይ ማለት ነው። ቅዱስ ጴጥሮስ ለኛ በዚህ መኖር መልካም ነው ያለበትን ምክንያት ብንመለከት በጥቂቱ ቅዱስ ጴጥሮስ የዋህ ነው። ከየዋህነቱ የተነሳ በረከቱ ይደርብንና ታቦር ተራራ ላይ ወጥቶ በዚህ መኖር ለኛ መልካም ነው አለ። እዚህ ላይ ሲወጡ ኤልያስ ከብሔረ ሕያዋን፣ ሙሴ ከመቃብር፣ ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ ደግሞ ከነበሩበት እነዚህ አምስቱን ይዞ ነው የሄደው ኢየሱስ ክርስቶስ። አምስቱን ይዞ ሲወጣ ታቦር የቤተክርስቲያን ምሳሌ ናት ስንል ቤተክርስቲያን አምስቱ አዕማደ ምስጢር አሏት። በአምስቱ አዕማደ ምስጢር ነው የምትመራው ቤተክርስቲያናችን። እነዚህ አምስቱ አዕማድ ናቸው ማለት ነው ትርጉሙ። ሁለተኛ ቤተ ክርስቲያን ብሉይና ሐዲስ አስተባብራ ነው ቢዛ የምትገኘው ቤተ ክርስቲያናችን። የሮሜ መልእክት ብቻ ይበቃኛል አትልም። የገላትያ መልእክት ብቻ ይበቃኛል አትልም። የማቴዎስ ወንጌል ብቻ በቂ ነው አትልም ቤተ ክርስቲያናችን። ከብሉይ ኪዳን እስከ ሐዲስ ኪዳን ያለው ትጠቀምበታለች። በዚህ ታቦር ተራራ ላይ ደግሞ የብሉይ ሰዎችና የሐዲስ ሰዎች ተገኝተዋል። ይሄ ማለት ምን ማለት ነው? ቤተ ክርስቲያን ብሉይና ሐዲስ ይዛ አስተባብራ ልጆቿን ታስተምራለች ማለት ነው። ሁለተኛው በዚህ ደግሞ አምስቱ የተገኙበትና ምስጢር የተካፈሉበት ትልቁ ምክንያት ለምን ነው ስንል ቤተ ክርስቲያናችን አምስቱ አዕማደ ምስጢር ለሚገባው ሰው ነው የምትሰጠው። በዚህ አጋጣሚ ሶስቱን ይዞ ነው የወጣው፣ ሌሎችን ዘጠኙ ደግሞ ታቦር ተራራ ስር ትቷቸው ነው የሄደው። ለምንድን ነው እንደዚህ ያደረገው ጌታ ስንል ምስጢር መካፈል የማይገባው አምስቱ አዕማደ ምስጢር ላመነ እንጂ ላላመነ አይሰጥ። ምስጢር መካፈል የማይገባው ይሁዳ አለ። ስለዚህ ለማያምን ሰው ምስጢር አይሰጠውም፣ ለማያምን ሰው ምስጢር ማካፈል አይቻልም ሲል ጌታ እሱን ከዘጠኙ ከቀሩት ጋራ አብሮ ትቶ ትሄደና እነዚያን ለምስጢር እንዲበቁ ወይ ደግሞ ምስጢር እንዲካፈሉ አድርጓቸዋል። እሱ ማይመረህ ባታ አለ ጌታ፣ ሁሉን ማድረግ የሚችላል ጌታ። ለስምንቱ ላይ ያለ የተገለጠለው የተገለጠላቸውን ለስምንቱ ገልጧል፣ ለይሁዳ አልገለጠለት። ታች የነበሩ ስምንቱ ሐዋርያት ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ ያዩትን ምስጢር አግኝተዋል፣ አይተዋል። ለይሁዳ ግን አልተገለጠለትም። ይህን ያደረገበት ምክንያት እሱን ለይቶ ቢተወው ይኸው እኔን ለይቶ ተወኝ በሞቱ ገባሁበት ብሎ ምክንያት እንዳይፈጥር እርሱ ባወቀ ነው የሰራው ጌታ። ስለዚህ አምስቱ አዕማደ ምስጢር በቤተ ክርስቲያን ይከናወናሉና በቤተ ክርስቲያን አምስቱ አዕማደ ምስጢር አከናውኑ ሲለን አምስቱን ይዞ ሄደ። ሁለተኛ በቤተ ክርስቲያን ብሉይና ሐዲስ ነው መከናወን ያለበት ሲለን ከብሉይና ከሐዲስ ሁለቱን አገናኝቶ አንድ ቤተ ክርስቲያን ላይ ወይም ታቦር ተራራ ላይ እንዲገናኙ አደረጋቸው። ሌላው ቤተ ክርስቲያን ቅዱስ ጳውሎስ እንደነገረን በነቢያትና በሐዋርያት ታንጻችኋል ይለናል ቅዱስ ጳውሎስ። እና ቤተ ክርስቲያን በነቢያት ስብከት፣ በነቢያት ትንቢት፣ በሐዋርያት አስተምሮ ጸንታ የምትኖር መሆኗን ለመግለጥ ኢየሱስ ክርስቶስ ይህንን አድርጎልናል። ቅዱስ ጴጥሮስ እዚህ ላይ ለምንድን ነው በዚህ መኖር ለእኛ መልካም ነው ያለው ያልን እንደሆነ ለሶስት ነገሮች ነው። አንደኛ ትህትና አለበት። ሁለተኛ ደግሞ አለመጠንከር አለመብሰል ወይ ደግሞ ደካማነት አለበት። ሶስተኛ ደግሞ ፈቃድ መጠየቅ
ሶስት ነገሮች ናቸው እነዚህን እናያቸው የመጀመሪያው ትህትና ነው ያልነው እንዴ ነው የሚለው ቃሉ አሃደ ለከ ወአሃደ ለኤልያስ አይው እንግዲህ አንዱ ላንተ አንዱ ለኤልያስ አንዱ ለሙሴ ነው ያለው ለራሱ አላለም ከአባታችን ከቅዱስ ጴጥሮስ የምንማረው ራስ ወዳድ አለመሆን ነው ክርስትና ራስ ወዳድነት አይደለም ክርስትና ለወንድሜ ለቤተሰቤ ለሌላው ብሎ መኖር ነው እና ዳስ እንስራ ሰቀላ እንስራ አለ ይሄንን ሲል ቅዱስ ጴጥሮስ ሙሴ ባህር እየከፈለ ጣላት እየገደለ ይኑር ኤልያስ ደግሞ ሰማይ እየለጎመ እሳት እያዘነመ ይኑር አንተ ደግሞ ስንራብ ስንጠማ ስንቸገር እንጀራ ያበረከት ክብስት ያበረከት ስጠን እንኑር ማለት ነው ቅዱስ ጴጥሮስ ኢየሱስ ክርስቶስ የመጣበት እንጀራ ሊያበረክት ህብስት አበርክቶ ሊሰጥ አይደለም ዋና የክርስቶስ ዓላማ የመጣበት ሰውን ለማዳን ይህንን ዘንግቶታል ሰማይ ዙፋኔ ነው ምድር መረገጫዬ ናት ብሎ ክርስቶስ ይህን ሁሉ የተናገረ ጌታ ቅዱስ ጴጥሮስ ግን ምን አለ ዳስ እንስራላ አለ ይሄ የቅዱስ ጴጥሮስ አለመጠንከር አለመብሰል ያሳያል ሁለተኛው ግን የቅዱስ ጴጥሮስ ራስ ወዳድ አለመሆኑ ራሱን በክርስትና ውስጥ ሲያስተምረን ለሌላ መኖር እንደሚቻል ሲነግረን ነው ይሄንን ሌላው ፈቃድ መጠየቅ ነው ቅዱስ ጴጥሮስ ይሄንን ሲነግረን ፈቃድ መጠየቅ ነው በፊሊጶስ ቂሳርያ ምን ተብሎ ነበር መሰለሽ አይሆንብህ እሞታለሁ ሲለው አይሆንብህ አትሞትም እኔ አንተ እንድትሞትብኝ አልፈልግም አለ ቅዱስ ጴጥሮስ ፈቃድ ሳይጠይቅ ቅዱስ ጴጥሮስ ይሄንን በማለቱ ተገስጿል ሂድ አንተ ሰይጣን ተብሏል አሁን ግን ምን አለ ብትወድስ አለ ፈቃድ መጠየቁን ነው በዚህ መኖር ለኛ መልካም ነው አለ እና አው እነት ነው ክርስቲያን በቤተክርስቲያን መኖር ለክርስቲያን መልካም ነው ክርስቲያኖች በታቦር ተራራ መኖራቸው መልካም ነው አምስቱ አይማደ ምስጢር ያገኛሉ የክርስቶስ ጋውና ደም ይቀበሉበታል ትምህርት ሃይማኖት ይሰሙበታል መንፈሳዊና መንፈሳዊ ምግባር ያገኙበታል ትምህርት ሃይማኖት አግኝተውበት የእግዚአብሔር መንግስት ለመውረስ በር መክፈቻ ተሆናለችና በዚህ መኖር ለኛ መልካም ነው ማለት በቤተክርስቲያን መኖር ለኛ ለመንግስተ ሰማያት ያበቃናል ማለት ነው እና ቅዱስ ጴጥሮስ በደብረ ታቦር ተራራ መኖር ለኛ መልካም ነው ማለቱ ቤተክርስቲያን ሰርተ በእኛ አለትነት በእኛ ሃይማኖት ሰርተ የምትሰጠን ቤተክርስቲያን እኮ መንግስተ ሰማያት ታደርሰናለች በቤተክርስቲያን መኖራችን ለኛ የእግዚአብሔር መንግስት የምንወርስበት መንገድ ነው ማለት ነው። ከልብ እናመሰግናለን መምህር። ሌላው የደብረ ታቦርን ታሪክ ባጠቃላይ ሲጽፉ ሶስቱ ወንጌላውያን ጽፈውታልና ቀደም እርሶም እንደጠቀሱት በማቴዎስ ወንጌል ምዕራፍ 17 ላይ ሉቃስ 9:28 እንዲሁም ደግሞ የማርቆስ ወንጌል ላይ 9:2 ላይ ተጠቅሶ ይገኛል። ከዚሁ ጋር በተያያዘ ደግሞ እነዚህ ሶስቱ ጻፊያን የተለየ የጻፉ ወንጌላውያን አሉ ወይ? እንዲሁም ደግሞ የታሪኩ ንባብ ሲጀምር ቅዱስ ማቴዎስ ከ6 ቀን በኋላ እንዲሁም ደግሞ ሁለቱ ወንጌላውያን ደግሞ 8 ቀን በኋላ ብለው ጽፈውታልና ይህ ለምን ሆነ የሚለውንም ሐሳብ አያይዘው ቢመልሱልን። መልካም ጥሩ ጥያቄ ነው። አባቶቻችን በትርጓሜ አንድምታ ያስቀምጡት አለ። እኔ አሁን ለሁሉ ሐሳብ ገዢ የሚሆነው ግን በረከቱ ይደርብንና ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ያስቀምጠውን ሐሳብ አስቀምጥ ጥሩ ነው። ለአድማጭ ተመልካቾቻችን የአባቶቻችን ትርጓሜ አንድምታ በዚህ አጋጣሚ ይመልከቱ። ኢትዮጵያዊ ሊቅ ነው አባ ጊዮርጊስ። ቤተክርስቲያናችን በአባ ጊዮርጊስ ዘጋስጫ መጽሐፍ በሚገባ የምትጠቀምበትና ለአምልኮ ለውዳሴ ለምስጋና የምትጠቀምበት መጽሐፍ ነው። ይሄ መጽሐፈ ሰዓታት ከነሐሴ 1 ጀምሮ እስከ ነሐሴ 16 ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለማቋረጥ 16 ቀን ሙሉ ይደርሳል። ያለማቋረጥ ከዚያ ደግሞ እንደ ትልልቅ ገዳማትና አበይት ገዳማት አመት ሙሉ ከባለ 50 ውጭ ያለው ማለት ነው ይቆሙታል ሰዓታቱን። አዲስ አበባም ትልልቅ አድባራት ላይ እንደዚህ ይቆማል። በመጽሐፈ ምስጢሩ የታላቅ አባት ስለ ደብረ ታቦር እንዲህ ይላል። ማቴዎስና ማርቆስ በእብራውያን በሮማውያን የወር መባቻ ስለተናገሩ ይላል። ማቴዎስና ማርቆስ በእብራውያንና በሮማውያን የወር መባቻ ስለተናገሩ ሉቃስ 8 ያለው ይላል። ነሐሴ 8 ቀን በእብራውያን ወሮች የአብ መግቢያ ነው።
በሮሜ ሰዎች ደግሞ በሮሜ ወሮች ደግሞ የአውግስጦስ መግቢያ ነው ልጅነቱ እዚህ ላይ ብቻ ነው ይላል። ስለዚህ አሁን ልጅነቱ የሚሆነው ቅዱስ ማቴዎስና ቅዱስ ማርቆስ በዕብራውያንና በሮማውያን ወር ብቻ ስለጻፉልን ነው። ቅዱስ ሉቃስ ደግሞ በዕብራውያን ወሮችና ያ በመግቢያ የሆነው በሮማውያን ወር ሰዎች የአውግስጦስ መግቢያ የሚላትን ነሐሴ 8 አድርጎ ስለቆጠረ ነው ብለው አባ ጊዮርጊስ ጋስጭ ያስቀምጥልናል። ሌላው የሞደው ልጅ ይህ ነው እርሱን ስሙት ይላል በዮርዳኖስ ወንዝ ላይ እንዲሁም ደግሞ በዚሁ በደብረ ታቦር ተራራ ላይ የራሱ ቃል ተደግሟልና እንዴት ሊታይ ይችላል የሚለውን ሐሳብ እንመለከት። ጥሩ ጥያቄ ነው። በደብረ ታቦር የተገለጠውና በዮርዳኖስ የተገለጠው ምንድነው ስንል በደብረ ታቦር የተገለጠው ብርሃነ መለኮት ነው ብለናል። በደብረ ታቦር ሚስጥረ ስላሴ ነው የታየው። በባህረ ዮርዳኖስ ሚስጥረ ስላሴ ተገልጧል። አብ በደመና ሆኖ የምወደው ልጅ ይሄ ነው ዝንቱ ወልዴ ዛፈቅር ወለት ስምኡዎ ብሎ ምስክርነት ሰጥቷል። ወልድ በእደ ዮሐንስ ተጠምቋል። መንፈስ ቅዱስ በርግብ አምሳል በራሱ ላይ ወርዷል። ሚስላሴ በጎላ በተረዳ የታየው በባህረ ዮርዳኖስ ነው። ልክ እንደዚሁ ደግሞ በደብረ ታቦር ተራራ ደግሞ ኢየሱስ ክርስቶስ ታቦር ተራራ ላይ ከቅዱሳን ደቀ መዛሙርት ጋር ሳለ በርሱ ደስ የሚለኝ የምወደው ልጅ ይህ ነው እርሱን ስሙት የሚል ድምጽ መጣ ይላል። አሁን ብሩህ ደመና ጋረደቻቸውና ክብር ሲላል ነው። ስለዚህ እዚህ ላይ ምናየው ምንድነው ባህረ ዮርዳኖስ ላይ ያየነው ሚስጥረ ስላሴ በጎላ በተረዳ በደብረ ታቦር ተራራ ሚስጥረ ስላሴ ታይቷል ተገልጧል ማለት ነው። መልካም። እንዲሁም ደግሞ ከትንሳኤ በኋላ ሚስጥሩን ለሐዋርያት ከገለጸላቸው በኋላ ጌታችን ኢየሱስ ክርስቶስ ከትንሳኤ በኋላ ለማንም ይህንን እንዳትናገሩ ብሎ ለሐዋርያቱ ነግሯቸው ነበርና ሚስጥሩ ምንድን ነው? ለማንም እንዳትናገሩ ያለበት ሶስት ነገር ነው። አንደኛ ኢየሱስ ክርስቶስ ውዳሴ ከንቱ አይፈልግም። እንደው ውዳሴ ምስጋና የሚፈልግ ሰው አቅም የሌለው ሰው ነው። አቅሙ ሲሆነ ሰው ይዩኝ ያበዛል። ከዛ ለመሸሽ ይህንን ለሐዋርያት ያደረገውን በሙሉ እንዳይነገር ውዳሴ ከንቱን ስለማይፈልግ እንዳትናገር ብሏቸዋል። አክብሩኝ እዩኝ እንዲህ አድርጉ የሚል ጌታ ስላልሆነ ውዳሴ ከንቱ ስለማይሻ ለዚያ ብሎ እንዳትናገሩ ብሏቸዋል። አንድ ሁለተኛ ደግሞ ሐዋርያት እንዳይሰናከሉ ነው። በእታች ቅዱሳን ደቀ መዛሙርት 8 አሉ። ማየት የማይገባው ደግሞ ይሁዳ አለ። አሁን ለኛ እኮ ሚስጥሩ ነገረን ገለጠልን እኮ ለእናንተ አልነገራችሁም ብሎ ቢናገሩ እታች ያለው ሐዋርያት ይሰናከላል። እታች የቀሩ ሐዋርያት እንዴት እኛ እንደዚህ አድርጎን ይሄዳል ለኛ ሚስጥር ሳያካፍልን ብለው ይላሉ፣ እንዲሰናከላሉ። እሱ ግን ማይመረህ ቦአት ነውና ሁሉን በእሱ ራሱ በእሱ ባወቀ ቀድሞ ከላይ የነበረው ሚስጥር ታችም ነግሯቸዋል። እንዳይሰናከሉ ስለፈለገ ኢየሱስ ክርስቶስ እንዲህ አድርጓል። ሌላው ደግሞ ሰዎች ደግሞ እንዳይሰናከሉ፣ የመጀመሪያ ሐዋርያት እንዳይሰናከሉ ነው ያሉት። ሌላው ሰዎች እንዳይሰናከሉ ምን ይሄው ኑ መንግስቴ ነው ይልኝ እያለ ሰዎችን ሰብስቦ ይዞ እየሄደ ብርሃነ መለኮት እየገለጠ መልታት ያሳያል ብለው ሰዎች ደግሞ መሰናከል እንዳያመጡ ይህንንም ጭምር ጌታ እሱ ባወቀ እንደዚህ አድርጓል። ራሱ ክርስቶስ ደግሞ የሚቀበለው መከራ አለ። መከራውን አቆይቶ ቀድሞ ክብሩን ቢነግራቸው መልካም ደግ ስላልሆነ ክብሩን ቀድሞ አለመንገር፣ ከክብሩ በኋላ ደግሞ መከራ ስለሚመጣ አስቀድሞ እኮ እሱ እንዲህ መከብሩ ክብሩ ነበረ የነገረን ብለው ሰዎችም እንዳይሰናከሉ ጭምር ከዚህ አኳያ ለማንም እንዳይናገሩ ነግሯቸዋል። ይሄ ዋና ሐሳቡ ነው። ግን ለማንም አትንገሩ ማለት ምን ማለት ነው ስንል ሚስጥር ለሚያምን እንጂ ለማያምን አይሰጥ። በቀራኒው አደባባይ የምቆርሰው ስጋ አለኝ የማፈሰው ደም አለኝ፣ እሱን በታቦር ተራራ በቤተ ክርስቲያን ተራራ የምትሰጡት የሚያምንብኝ አምኖ የሚመጣ አንተ ያው የእግዚአብሔር ልጅ ክርስቶስ ነው ብሎ አምኖ የሚመጣ ካለ ይህንን ሰጥታላችሁ። ይህን ከመሆኑ በፊት ግን ለማንም አትንገሩ ማለት እኔ በቀራንዮ ሳልውል ሳልሞት ስጋዬን ቆርሼ ደሜን አፍስሼ ሳልሰጥ ፍጹም ዋጋ ካሳ
አድርጌ ሳልሰጥ እናንተ ደግሞ መንፈስ ቅዱስን ተቀበላችሁ ጥቡአን ሆናችሁ ልጅነት ሀብተ መንፈስ ቅዱስን አግኝታችሁ ይሄንን ከመሰማራታችሁ በፊት ለማንም አትንገሩ ማለት ኃይል ጸጋ ክብር የምታገኙት እኔ ከሞት በኋላ ከተነሳው በ50ኛው ቀን ከመሰጣችሁ መንፈስ ቅዱስ ካገኛችሁ በኋላ ወደ እግዚአብሔር መንግስት ምታወርሱት ምትወርሱት ምታወርሱት ወደ እግዚአብሔር መንግስት ምታደርሱት በልጅነት በሀብተ መንፈስ ቅዱስ ነውና ይህን ምስጢር ላላመነ አትስጡ ላላመነ አታካፍሉ ላመነ ብቻ የሚሰጥ ምስጢር ነው ይሄንንም የሚከናወነው በቤተ ክርስቲያን ነው ቤተ ክርስቲያንን በእናንተ መሰረታታለሁ በጴጥሮስ እምነት በጴጥሮስ ኃይማኖት ከመሰረትኳት በኋላ ለማንም ትነግሩታላችሁ መልካም መምህራችን እንግዲህ እኛ ጋር ያሉ ሐሳቦቻችንን አጠናቀናል በርሶ በኩል ደብረታቦርን አከባበር በተመለከተ ጥቂት መልእክት ቢያስተላልፉልንና መርሃ ግብራችንን ብንጠቀለል መልካም ደስ ይለኛል ደብረታቦር የቤተ ክርስቲያናችን በዓል ነው ከዘጠኙ አበይት በዓላት አንዱ በዓል ነው ደብረታቦር የቤተ ክርስቲያናችን በማህሌት በምስጋና በውዳሴ በቅዳሴ በስብከት የሚከበር በዓል ነው ደብረታቦር ቤተክርስቲያናችን ስታከብረው ብርሃነ መለኮትህን ለቅዱሳን ደቀ መዛሙርት እንደገለጥክ ዛሬም ግለጥልን ይያለች ነው የምታስተምረው በዚህ አጋጣሚ ደብረታቦር በርችት አይከበር ደብረታቦር የሚከበረው በምስጋና ነው ደብረታቦር የሚከበረው በቅዳሴ ነው የደብረታቦር በዓል ምናሳልፈው ምንዘክረው በዓሉ እያመሰገንን እያከበርን እየቀደስን እያስቀደስን እንጂ ርችት እየተኮስን አይደለም። አሁን ችቦአችንን እናበራለን። ችቦአችንን ስናበራ ምስጋና ነው የምናቀርበው። ስናመሰግን ደግሞ መንፈሳዊ ለዛ ወኔ ባለው እንጂ የዓለም ጭፈራ ባለው አይደለም። በደብረታቦር በዓል በጅራፍ የሞደው ልጅ ድምጽ ስሙት የሚለውን በጅራፍ ነው የምናከብረው። ምሳሌ ያለው የሐዋርያት ነው እሱ። ከዚያ ደግሞ ቀጥሎ ችቦ በማብራት ነው። ያ መብራት ደብረታቦር ተራራ ላይ እጅ ክርስቶስ ብርሃን መልኩት በገለጠበት ሰዓት ላይ ቀኑና ሌሊቱ ብርሃን ሆኗልና ያን ብርሃን ያሰብን የነየ የምናከብረው። ሌላ ደግሞ ለደቀ መዛሙርት የገለጠከውን ምስጢር ለኛም ገለጥልን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ተማሪዎች የቆሎ ተማሪዎች የደብረታቦር ዕለት ዘካሪዎች ናቸው። ዝክር አላቸው። ደብረታቦር ከመድረሱ በፊት ለደብረታቦር የሚያስፈልጋቸውን ሁሉ ይለምናሉ። ሰውን ይሰጣቸዋል። የዛነለት ምድር የሚያደርጉ ሰውን ሁሉ ቁጭ አድርገው እነሱ ያበላሉ ያጠጣሉ። ዝክር የደቀ መዛሙርት ነው። ለምን ቢባል ለደቀ መዛሙርት የሰጠውን ምስጢር የገለጠውን ምስጢር ለኛም ገለጥልን ይያሉ። ክርስቶስ አምላካቸውን ያመሰግናሉ ይለምናሉ። እና ደብረታቦር ስናከብረው ተቀለል አድርገን በምስጋና በውዳሴ ነው። ከዚህ ውጪ ግን የመቼ ነው መከበር ያለበት? ናሐሴ 13 ነው። ናሐሴ 13 ቤተክርስቲያን ተገኝተን በስብከተ ወንጌል የሚተላለፈው መልእክት እየሰማን የቤተክርስቲያን ትምህርት ድምጽ እሱ ነውና እየሰማን ችቦአችን አብርተን መዝሙራችን ዘምረን ማክበር ከኛ ይጠበቃል። አምላካችን እግዚአብሔር ለዚህ ለብርሃነ መለኮቱ እንዳደረሰን ሁሉ ለብርሃነ መስቀሉ እንዲያደርሰን ቅዱስ ፈቃዱ ይሁንልን። መልካም ከልብ እናመሰግናለን መምህር። የተከበራችሁ ውድ አድማጭ ተመልካቾቻችን በዛሬው የጥያቄዎቻችሁ መልሶች መርሃ ግብራችን ላይ ደብረታቦርን አስመልክቶ ከመምህር ገብረ ኪዳን ከበደ ጋር ሰፋ ያሉ ማብራሪያዎችን እያነሱልን ቆይታ አድርገናል። በሚቀጥለው ሳምንት ደግሞ የተለያዩ ርዕሰ ጉዳዮችን አንስተን ከሌላ መምህር ጋር የምንገናኝ ይሆናል። እስከዛው ቸር እንሰንብት።